ዛሬ የምታዋቸውን ኑሮ የሚባለውን ነገር ሁሉ ምንጮቹ ሰዎች ራሳቸውን ነኝ ብለው ካመኑት ተነስተው የሚኖሩ ህይወትን የምንጀምረው ሰው እንዳሳየን አለም እኔ ቀድሞ እንዳሳርኩት አለማት ህይወትን የምንጀምረው ኢየሱስ እንዳሳየኝ ነው እግዚአብሔር አባታችንን ማን እንደሆነ እንድናውቅ እና እንድንገነዘብ ነው እግዚአብሔርም አባታችንን እሱ በመሆናችን መሆኑን በማወቃችን በዚህ ደግሞ ተመኩ ተብሏል ጥሪውም ይሄ ነው እሱን ለማወቅ ነው የተጠራ ነው ማለት ነው እሱን ለማወቅ የተጠራንበት ዋናው ዓላማ እሱን ካላየን የእኛን ማንነት በትክክለኛ የሆነ ነገር ሊበራለን ልናውቅ አንችልም ስለዚህ ስለ አባታችን ማወቅ ለውላጅ ለተወለደ ልጅ ወሳኝ ነው ምክንያቱም አባት ለተወለዱ ልጆች ሁሉ ፊገር ስለሆነ የህይወት ተምሳሌት ስለሆነ የህይወት ምንጭ ስለሆነ እሱን አይተን እሱን አውቀን እሱ የሚኖረውን ህይወት መኖር የምንጀምረው አይተን በተገነዘብነው ህይወት አይተን በተገለጠልን ህይወት ልክ መኖር ስለምንችል ማለት ነው እና ይህንን ህይወት ለአንድ አማኝ እግዚአብሔርን ማወቅ የሃይማኖት ኤክስፒሪንስ አይደለም ህይወት የሚባለውን ነገር ኑሮን የሚባለውን ነገር ያንን አቅም ሁሉ መቅዳት የምንችልበት ግንኙነታችን ከዚህ ሀሳብ የመነጨ ነው ማለት ነው ጌታ ኢየሱስ ክርስቶስም ወደዚህ ምድር ላይ የመጣበት ዋናው አላማ አባታችን እግዚአብሔርን ላላወቁ ልጆቹ አባታችንን ገልጦ ምን ለማድረግ ነው ለማሳየት የማይታየውን አምላክ በሚታይ መልኩ ለልጆቹ ለምድር ላይ ምን ለማድረግ ለማሳየት እሱን ካላየ ሰው ሰው እሱን ካለበራለት ከየትኛውም አምጥቶ ይሞክራል የመሰለውን ያደርጋል እንጂ ትክክለኛል ኦሪጂናል ላይፍን ሊኖር አይችልም ኦሪጂናል ሰው እንዲኖር የተፈለገውን ህይወት የሚያቀው ወላጅ አባቱ እግዚአብሔር ብቻ ነው ሰው እኛ እንድንኖር ያሰበልን ህይወት ምድር ገንዘብ የተለያየ በምድር ላይ የምንኖረው ትልል ከፍታ የሚባለው አንተና እኔ እንድኖር ያሰበልን ህይወት የማስኖር አቅም የላቸው እኛ እንድኖር የታሰበውን ህይወት የሚያቀው የወለደን ምንድን ነው አባት ብቻ ልካችን የሚያውቀው እሱ ነው? እንዴት እንድኖርም የፈለገውን አስቦ ወለደን እሱ ነው በእውነት ቃል አስቦ ምን ወለደን በእውነት ቃል አስቦ ምን በድንገት አይደለም አስቦ ለምን አላማ ለምን ህይወት አቅም እንደወለደን የምናውቀው ለዚህ ነው ስለዚህ ነው የሰው ልጆች ዛሬ የምታዋቸውን ኑሮ የሚባለውን ነገር ሁሉ ምንጮቹ የምን ነው? ሰዎች ራሳቸውን ነይም ብለው ካመኑት ተነስተው የሚኖሩት ምንድነው? ነው የህይወት ውጤት ነው ማለት ነው ስለዚህ የመጀመሪያ የኑሮ ሁሉ በምድር ላይ የምታቸው ከፍታም ዝቅታ ሙሉ መሰረቱ የጀመረው ሰው ራሱን ከተቀለበልበት ራሱን ካወቀበት አቅም ተነስቶ የፈጠረው ምንድነው? ነው ህይወት ነው ማለት ነው ሰው የፈጠረው ማለት ነው ስለዚህ የሰው ልጆች ሰው የሚባለው በእግዚአብሔር ዘንድ ወደቀ ወይም ደግሞ ጠፋ የሚባለው ራሱን ስለካደ ነው ወይም ራሱን ማወቅ ስላቃተው ነው ወደ ሌላ የእውቀት ዓለም ውስጥ ስለተሻገረ ነው ስለዚህ ጥፋታችን ያለው ሌላ ነገር ድርጊታችን ያለው ማንነታችን ላይ ነው ራሳችንን የተገነዘብንበት ራሳችን ያየንበት ራሳችንን የቆጠርንበት ይህ የኔ ነው ብለን ራሳችን ፊገር ያደረግንበት ነገር ስለተበላሸ ነው ዛሬ የተበላሸን ህይወት የምንኖረው ወሳኝ ነገር ነው በጣም ወሳኝ ነገር ነው ሰው አንድ አማኝ በክርስትና ህይወት ውስጥ እነዚህን መሰረቶች ካልገቡት ክርስትናን ዝም ብሎ ይዳክራል እንጂ በቃ ክሩን ስቷል ስለዚህ ውሉ ብዙ ነገር ይሞክራል ሊጨብጥ አይችልም ወደ ዋናው ነገር አምጡ ሰዎች ሁሉ እግዚአብሔር የወለደን በጠቅላላ የእሱን አይነት ህይወት ምን እንድናደርግ እንድንኖር አስቦና አልሞ ነው የወለደን ማለት ነው የእሱን ህይወት እንድንካፈል የእሱን ኑሮ እንድንካፈል የእሱን ህይወት እንድናንጸባርቅ እግዚአብሔር አስበው ነው ሰዎች መንፈሳዊነታቸው መንፈሳዊ ሲባል መንፈሳዊ ይባል እግዚአብሔር የሚኖረውን ህይወት ከትምህርት ከትሬኒንግ ወይ ደግሞ ከያ ነገር የሚያመጡት ሳይሆን የተወለዱበት አለም ነው መንፈሳዊነት ወይም ስፒሪቹዋሊቲ ወይም የእግዚአብሔር ህይወት የሰው ተፈጥሯዊ ህይወት ነው ሰዎች ማናቸውም ሰዎች ስፒሪል ቢንግ ናቸው በቃ መንፈሳዊ የሆኑ ሰዎች ናቸው የእግዚአብሔር አይነት ህይወት አቅም መኖር የሚችሉበትን ይህንን በመወለድ በዘሩ የተካፈል ነው ስለዚህ መንፈሳዊነት ለሰው እንግዳ አይደለም ህይወታችን ነው ቤታችን ነው የተገኘንበት አለም ለመኖር ሩቅ ሄዳችሁ መታገል የለባቸውም ሰው በመንፈሳዊ ዓለም ላይ ያሉትን ማንኛውንም ፕራክቲሶች ለመኖር የሚችልበት ያ አቅም ያ ህይወት የዛዘር ተካፋይ ስለሆነ ነው ሰው እግዚአብሔርን የሚመስለው እግዚአብሔር ሊያስመስል የሚችል ዘር በሶስት ውስጥ እንጂ የፈለገ ቢሆን ታስመስላለ እንጂ ፈጽሞ በምድር ላይ ያሉት ሰዎችን ሰው የሚናገረውን ነገር እንዲያስነርጉ ትንሽ ያሰለጥኗቸዋል ስለዚህ እንደ ሰው ሊናገሩ ሊያውረ ይችላሉ ግን ያው እንስሳው መልኩ ሊቀይር ውሻም እንደ ነገር ቢናገር ውሻ ከሰው የሚመስል ነገር ትሬኒንግ ጋርጎ ሊያደግ ይችላል ግን ዘሩን ሊቀይር አይችልም ስለዚህ ይህ እናንተም በማስመሰል አይደለም እግዚአብሔር ነገር የምንኖረው የእግዚአብሔር ነገር የምንኖረው ተካፍለን ነው የሱን ህይወት ስለዚህ የመጀመሪያው የመጀመሪያው ማወቅ ይቀድማል የምናቀውን ነገር ነው የምናምነው ምናምነው ማለት ብርሃኑ ስለዚህ ሰዎች የእግዚአብሔር አይነት ህይወትን በምድር ላይ ገልጾ ለመኖር መጀመሪያ የሱ አቅም የሱ አይነት መሆናችንን ለራሳችን ሊታመንብን በውስጣችን ይሄ መገለጥ ሊመጣ ይገባል ማለት በቃ አታቆሙ የዚህ አይነት ነ የእግዚአብሔር አይነቶች ናቸው በእግዚአብሔር ህይወት ዘር አማካኝነት የተፈጠራችሁ የእሱን ህይወት ለማንፀባረቅ ዘሩ በእናንተ ውስጥ ያለ ነው የሚለውን እስካላመን ድረስ ያ ነገር ሊገለጥ ልኖረው አንችልም ማለት ነው እዚህ እግዚአብሔር ሁላችንንም አስቦ የወለድን በዚህ መልክ ነው ማትረው በዚህ መልክ የተወለዱ ልጆች እራሳቸውን በዚህ እውነት ማየት አልቻሉም መገንዘብ አልቻሉም ስለዚህ ይህ አለማመናቸው ያለማወቃቸው ለማይገባ የህይወት ስርዓት እንዲኖሩ ምክንያት ሆነባቸዋል ማለት አንድ ወርድ ላንብብላችሁ ሁልጊዜ በውስጣችሁ እንድታስቀምጡት በዮሐንስ ወንጌል ምዕራፍ ሶስት ሶሪ ዮሐንስ መልእክት ይቅርታ ዮሐንስ መልእክት ምዕራፍ ሶስት ዮሐንስ መልእክት አንደኛ ዮሐንስ ማለት መንፈሳዊ ነገር ከሩቅ እንደምታገኙ ታስቡ መንፈስ ከሆነው አባት የተወለድን መንፈሶች ነን ፍቅር ከሆነ አባት የተወለድን ፍቅር ነን ቸር ከሆነ አባት ከተወለድን ቸሮች ነን አባታችን እግዚአብሔር ጋር ያሉትን ማንኛውም አቅሞች ተወልደን ምን አድርገናል ተካፍለናል እኛ ጋር እንጠቀም አንጠቅም እንወቀው አንወቀው ይሄ እኛ ማንነት ነው ግን ለመጠቀም ምን ያስፈልጋል ማለት ብርሃን ያስፈልጋል እስካልበራላችን ግን ድረስ አንችልም ስለዚህ ሰው ልጆች እስካሁን ድረስ ዋጋ የከፈሉት ያሉት ህይወት ለመኖር ስላሰቡ ነው በጣም ለኛ ቀላሉ ህይወት አባታችን መምስሎ መኖር ነው ለመኖር ኦሪጅናችን ስለሆነ መቶ ዓመት ሚሊዮን ዓመት ቢሳካልን የማንኖር ዛሬ ምን ኖሮ ነው። ወደ ሰው ደረጃ ወደ ሌለን አቅም ብንኖር እንሞታለን ዋጋ እንከፍላለን በሀዘን እንኖራለን በጉስቁሉና እኖራለን። በተለያየ ሊመጠለን የማይችል ደረጃ የምንኖረው ከአቅማችን በታች ዝቅ ብለ ራሳችን ስላየን ነው ማት በስጋ ብትኖሩ ምን ታደርጋላችሁ ተሞታላችሁ በስጋ ማለት ምን ማለት ነው ስጋ የሌለው ሰው አልተፈጠረም በዚህ ብዛ እግዚአብሔር ስጋን አፈጠረን ለክብር ነው ይህን መኖራችን አለ የሚገለን በዚህ በስጋ በለበስነው ነው ስርዓትና ደንብ ራሳችን ለማኖር ስናስብ ስጋ ለበስን እንጂ ስጋዩት አልሰጠንም። መንፈስ የሆን ሰዎች ነው ሰው መንፈስ የሆነ በስጋ ውስጥ የሚኖር ሰው የሚኖረው ከውስጡ ነው እንጂ ከውጭ አይደለም የምድርን ስርዓትና ደንብ ሁሉ በምድር ላይ ያለውን ይወቱ የእኔ ህይወት ብላችሁ ካሰባችሁ ሌላ አለም ፐርፌክት እንዲሁ ሁሉ ነገር ተዘጋጅቶ ጥሩ ሰው የሚመረው አለም ላይ ብትኖር እንኳን በጽሁፍ የተሳካዩ ሊኖር አይችል ስህተቱ ያለው ሲስተም ላይ አይደለም ስህተቱ ያለው ማንነት ላይ ለምን ያለውን ነውን ነገር ስላመንን እና ስላወቅን ያንን ነገር ኖረዋለን ማለት ዛሬ ግን የመጀመሪያ ሁሉን ነገር ለማስተካከል አሁን ትቻለሁ ምናምን ብሎ መታገል ሳውን ዘርህን ማወቅ ነው አቅምን ማወቅ ነው አቅምን ስታቅ ተራስ ሌላ ነገር የለም አዎ እንዳልኳቸው ዛሬ ሁላችንም ዛሬ ሳር መብራት አያምረንም ለምሳል ሳር እንድንበላ አልተፈጠርንም የእኛን የቸረ አይደለም ስለዚህ ለምለም ሳር ስናይ መራቃችን አይቀጥንም ምነው በቀረው አንልም አይፈትነንም ልክ እንደሱ ሰዎች የሌላቸውን ነገር በውስጣቸው የማያምኑትን ነገር ሊኖሩ አይችሉም የምንኖረው እኛ ስለዚህ ነው ሰው ክቡር ሆኖ ሳለ እግዚአብሔር ባስቀመጠው ልክ ሆኖ ራሱን እንደሚጠፋ እንስሳ ምንድነው ነው ወይም መሰለ ራሱን በዛ ደረጃ አየ ስለዚህ ላየነው ነገር የተገዛ ለዚህ ነው ይሳት ያለ ነው ማለት ዛሬ ግን ወደ ኦሪጅናላችን እንመለሳለን አባታችን እንዳየኝ ራሴን ምን አያለ አያለሁ አባቴ እንደሚያውቀኝ ራሴን ምን አውቃለሁ ስለዚህ አባቴ አይነት መሆኔን አውቃለሁ ያንን ሳውቅ ኢሚዲት በሳው ፍጥነት ያንን ህይወት መኖር ጀምራል በቃ የሚሄድ በዛው ነገር ላይ በቃ ከዚህ ሁላችንም ይሄንን ብርሃን ካገኘን ከዛ በኋላ ዛሬ አሰልችና ከባድ የሚሆኑ ህይወት ሁሉ አትታገሉ ለማንኛውም ቦታ ትዳር ብትመሰረት ቢዝነስ ብትመሰረት ፖለቲከኛ ብትሆን ምን ብትሆን ከኔቸር ውጭ ልትሆነ አትችልም ያለህን ነው ምን ማድረግ የምሰጠው ስለዚህ እኮ ሚስት ነች እኮ ልጅ ነው እኮ ፓስተር ነው ዘመድ ነው ጎሳ ነው የሚባል ነገር የለም በዚህ አትለወጥም የምትለወጠው አንተ ማን እንዲሆን ስታውቅ ምንም ላይ ተቀመጥ ያው ያለህን ነገር ስጣል ዛሬ ኢየሱስን አምጥታችሁ የምድር ገዢ ብታደረጉት ቸርች መሪ ብታደረጉት ሁሉም ቦታ ላይ የሚሆነውን ሁሉ የሚሆነው ለጓደኛዬ ለዘመን ብለው አይደለም ከባህሪው ተነስቶ ስለሚኖር ለማንኛውም ሰው ያለውን ይሆናል ደካማም ሰው ቢመጣ ስማርት ሰው ቢመጣ ሃይማኖትኛ ሰው ይመጣ የሚጠላ ሰው ቢመጣ ኢየሱስ ራሱ ሊክድ አይችልም የሆነውን ሁሉ ይሆናል ሌላ ነገር እኛም ዛሬ ሁሉም ሰው ቀናተኛ ክፉ አመት በውስጣችን እንዳለ ካሰብን ካመንን ልንደንብቀው እንችላለን እንጂ ሄደን ተዳራችን ላይ ጓደኛችን ላይ ስፍራችን ላይ የምንገልጠው ምን ያደረገን ነው ያንኑ ነው እየተረበሽ ያለው ማንም እኛን እንድኖር የሚገፋን የለም እኛ እምነቱ ባይኖረን ልኖረው አንችልም እምነቱ ስላለን ነው ውስጣችን ያ ስላለ ነው ስለዚህ ዛሬ እናንተና እኛ የአባታችን አይነት ነን አባታችን ሊሆን የሚችለውን አቅም ሁሉ በዘር አማካኝነት ተካፍላቸዋል ስለዚህ እንደ እግዚአብሔር ቸር ሁኑ እንደ አባታችሁ አባታችሁ ቸር እንደሆነ ምንድ ነው ቸር ሁኑ አባታችሁ ፍጹም እንደሆነ ፍጹም ሁኑ የሚለው እግዚአብሔር ፕራክቲስ ተደርጎ ለሚመጣ እውቀት አይደለም ስለተካፈላችሁት ምንድነው ነው ኔቸር ነው እግዚአብሔር ተናገረ የሚባለው ለአንተ ፕራክቲስን እንቆጥሮ አለም አቀመን ምንድ ነው አሁን ልጅህን የወለድከውን ሊራመድ ሊያይ ሊጽፍ እንደሚችል ታቋዋለ ስለዚህ የምታበረታታው በውስጡ ስላለ ምንድ ነው አቀምና ቦታ ነው ይህ አዲስ ነገር አለ ላያቀው ይችላል ትራመዳል ዳገት ቢመስለው ሊኖር እንደሚችል ያውቃል ስለዚህ የምታሰለጥነው ሰው የሚባለውን ህይወት ምን እንዲያደርግ ነው እንዲኖር ነው ስለዚህ በግሩ ጉላችንም እኮ እንደ በግ በአራት እግር ጀምረናል ተረምደናል አይደል ዳዲ ብለናል አይደል ግን የእኛ ነገር ስላልሆነ ቀድሞ በእግራቸው ሄዶ እናትን አባቶች ቀና ቀና ብለው አስኪሄደዋል ማለት እንደ ምንድን ነው እንጂ በዛው ላይ የሚችሉ እንደ ቀጥል ነበር ማለት ነው ግን የእኛ ኑሮ እንደዛ አይደለም ቀና በል ተብለ በእግር የመራመር ጀምራል አንተም ማታይም ለምን እናትና አባታ የምታየውን ሰው ወግ ሲያደርግ ስለምታይ ፊገር እያረክ ነው እውቀቱን እያገኘ ነው ፒክቸሩን እየሳልክ ነው ከዛ ብድግ ብለ ትራመዳል የተረመድቀው በትምህርት አይደለም በማየት ነው በኑሮ ነው ያንን ህይወት ትቀዳል ዛሬም ሰው አባቱን ሲያይ አባቱ የሚኖረውን ህይወት ምን ያደረጋል ማለት ይቀዳል ከዛ በኋላ ለማንም ሰው መርጣ አይደለም ጥሩ ሰው ብለ አይደለም ሚስት ባል ብለ አይደለም ጓደኛ ብለ አይደለም ማንንም ሰው መጥቶ እንዳለ ማንነት ነው ስለዚህ ያላችሁን ነገር በደንብ እንድታውቁ እኛ ያለን እግዚአብሔር ጋር ያለው ነገር ነው አሜን አባታችን ጋር ደስታ ካለ እኔ ጋር አባታችን ጋር ሰላም ካለ ምንድ ነው አባታችን ጋር ፍቅር ካለ ምንድ ነው ማመን ካለ እኔ ማመን አለ የሌለኝ ነገር ዘጠ አልችልም ማንም ሰው ሊለውጠኝ አልችልም ሰው እግዚአብሔርን በዚህ መልክ ባያየው እግዚአብሔር ራሱን ሊክድ እሱ ራሱ እንደሆኖ ምን ያደረጋል ይኖራል ከዛሬም ማንም ሰው እንዳይረብሸኝ ሰው እንዳይነካኝ ጥቅስር ተቀምጭ የምትሉ ሰዎች ትታዝናላቸ ምንም ቢነካም ቢነካ የማይፈርስ ማንነት አላችሁ ፕሬስ ጋድ ግን እንደ ማመሰላችሁ እንደ ሰው እንድትኖሩ አለ የሚጠራችሁ እንደ ማን እንደ እግዚአብሔር እንደ አባት አብዲ ድሮ ይናገረበ ህይወት ሲሉት እንደማን የልነበር እንደማን የልናገረበ እንደ እግዚአብሔር ግሬት ኮንፌሽን እንደማን ነው እንደ እግዚአብሔር ከየትኛው አሁን የምንመለሰው ከካር ነው ራሳችን ወደ ቦታችን የምንመለሰው ወደ ስፍራችን ከዚህ ውጭ የለማት መጨረሻ ላይም አይናችን በርቶ ሄቨን ሄደን ሰርፕራይዝ የምንደረገው እሱ እንደሆነ እሱ እንደምንመስል ምን እናደርገ እና ብርና ወርቅና ገንዘብ አለም እናገኝ ፎቅ አለም መችም አላልነሰን በዚህ ምድር ሁሉ ነገር አለ አይናችን ተገልጦ ከምድራዊ እይታ ፊዚካል እይታችን ተገልጦ አይናችን ስናይ እሱን እንደምንመስል ምን እናደርጋል አሁን ግን በድንግዝግዝ ምን እናደርጋለን እናውቃለን ሌላ ማንነት እንዳለን እያሰብን ኮንፊዝ ነዋለን ግን ይሄ ኮንፊዝድ የሚያደረግን ማይንዳችን በምድር ላይ ጥለን በመንፈስ አይናችን ስናይገር የእሱን አይነት መሆናችን እናውቃለን እናውቃለን ሲባል በቃ ብርሃኑ እናውቃል ከዛ ሌላ ህይወት ሊያምርህ ላይም ስለዚህ ነው እዛስ መሳት አለ ወይ የሚባል ነገር የለም አሁንም ሄቨንን የምንገምተው በሳተው ማይንድ ነው አሁንም ግራም ለዚህ ነው መንፈሳዊ ነገር በዚኛው አይምሮ ልትመልሱትሉ ምን ነው እስካሁን አይመስለን ለምን የሚክድ አመፀኛውን ማነት አለው ከዚህ ተነስተ ነው ሰማይን ስታስበው እዛ እንዴት ይኖራል ይህን ማጥላው ትሄዳለ አታዩም እውነተኛው ማይንድ ስታገኝ የምትሆነውን ነገር ታውቀዋለ ስዛሬም ዛሬም እስካሁን ድረስ የሰው ልጆች ፈተና ይሄ ነው ፈተናችን ራሳችንን ምንም አደጋችን መካዳችን ዛሬ ግን ራሲን አባቴ የመሰከረልኝን ምስክርነት እቀብለዋለ ጌታ የመስከር አንተ እኔን ትመስላለ በመልኬና በባህር የምናርጊያል ፈጥር ያለ ወልጅ ያለ ዘሬን ሰጥቻለሁ ያን አቅም የኔ አቅም ነው ብሎታል ስለዚህ ይህንን ህይወት በደንብ አድርጌ አየዋለሁ ስለዚህ አሁን ራስ የንማየው በዚህ ነው ወንጌል ሲሰበክላችሁ እንዴት ማንም በኢየሱስ ቢኖር አዲስ አሮጌው ነገር ምንም ይ ሌላ ነገር አለ አሮጌው ነገር አልፏል ማለት እስካሁን ዘመን በዚህ ዘመን ላይ ፖፕላር ሆኖ የሚሰበከው የሚነገረው የሚዘመርለት ሁሉን ነገር የተነገረው ያ ሮንግ ሰው ምን አድርጓል? ያ ሰው ምን አርጓል አልፏል አዲሱ ሰው ኢንትሮዲስ ተደርጓል ተገልጧል ያም በመልኬና በባህሬን ፈጣሪውን እንዲመስል ምን ያደርገን የተፈጠረውን አዲሱን ሰው ለብሳችሁታል ወይም እንድትለብሱ ተምራችኋል ስለዚህ እግዚአብሔር በክርስቶስ በኩልም ያን የተደበቀውን ሰው ፈልቅቆ ምን አደረገን አሳየን አንተ ማለት የልጄ አይነት ነ አንቺ ማለት ነው የልጁ ነው አይነት ናቸው ስለዚህ ማንም ሊኖር ቢፈልግ ኢየሱስ እንደተመላለሰ ሊመላለስ ይገባል ስለዚህ አሁን ህይወትን የምንጀምረው ሰው እንዳሳየን አይደለም እኔ ቀድሞ እንዳሳርኩት አይደለም ህይወትን የምንጀምረው ኢየሱስ እንዳሳየኝ ነው አሜን እንዳልስት ስለ ህይወት እንዳልስት ኃጢአት እንዳልሰራ ሚስቴክ እንዳልሰራ የህይወት መልህክ ብርሃን ምሳሌ የሆኖ በፊቴ ተቀምጦልኛል ስለዚህ ህይወትን ልሰተ አልችልም እንደ አባቴ መኖር እንድችል የአባቱ ፐርፌክት ነጸብራቅ በፊቴ ያለልኝ በፊት እንኳን አላቅም አላውቅም ምን እንደምኖር አላቅም አሁን ግን ምን እንደምኖር አውቃለሁ ለምን በፊቴ ኢየሱስ አለ አሜን እንደ ሰው ለዝኖር ስል ኖኖ ነው የሚያለው ብዬ ራሴን የምመለስበታለን ይህም ቤት ሲሰሩ ሰው እንጂነሮች ብሉፕሪንት የሚባል ይሰጣቸዋል ስለዚህ ይመጣሉ መስኮቱን ሁሉም ነገር ሰርተቸዋል ከዛ በኋላ ይሄዳሉ ሜትሩ ከተስተካከለ ሄሮ ከዛ አይተው መተው ፊዚካል ነገር ላይ ምን ያደርጉታል ያስተካክሉታል እዚ ኑሯችን ከተናወጠ የምናስተካክልበት የህይወት ነጸብራቅ ክርስቶስ አለ ኢየሱስ አለ እንዳትስቱ መንፈሳዊ ነገር ጭንቅና ከባድ መስሎ የሳለላችሁ ሃይማኖት ብቻ ነው ከወላጅ አባታችሁ ከተነሳችሁ ግን ሲምፕል ነው ያንን ህይወት ተካፍላችኋል የእኛ ነው ተነስቶ መኖር ብቻ ነው ግን ከማይገኝበት ስፍራ ለማሳብ ስትፈልጉ ብትቆፍሩ ብትፈቁ አትሎቶ ለምን ውስጣችሁ ያለ ነገር ነው ሁሉ ጊዜ ያልጠፋ ነገር አይገኙም ስላለ ስለዚህ መንፈሳዊ ነገር በጣም ቀላል ነው አባትን ካወቃችሁት ዘራችሁን ካወቃችሁት ከዚህ ተነስታችሁ መኖር በጣም ቀላል ግን መጀመሪያ እንዳላችሁ ማመን አለባችሁ ይህ የኛ ህይወት ይህ የገዛ ህይወት ለዚህ ነው ባይብል ላይ ፈጽሞ ታገኛላችሁ ብሎ የሚታገነው ነገር የለም ከኢየሱስ ጋር እንደሞታችሁ እንደተነሳችሁ ኃጢአት እንዳይገዛችሁ ኃጢአትን የሞተ ደግሞ ኃጢአት ሊገዛው አይችልም ስለዚህ ሞት እንድናርጎ ምን አርጓል ተነስተ ስለዚህ እናንተም ከእሱ ጋር ኃጢአት እንዳይገዛችሁ ሞታችሁ ምንድን ነው ተነስታችኋል ራሳችሁን ህያዋ እንደሆናችሁ ምንድን ነው ቁጠሩ እንጂ ለማየት ታግሎ አልተባለ ኦረዲ የሆነ ነገር ነው ማንኛውንም መንፈሳዊ ነገር ሰው ያገኘው እግዚአብሔር ከራሱ ፍቃድ ያካፈለው ህይወት ነው ቸርነ ጣፋጭ ደስታን የሚያፈልቅ ስዊት መንፈስ አለ በጣም ጣፋጭ ሰውላለን በቃ እጅግ አስደናቂ አንተ ዝም ብለን የሚፈልቅ ደስ ለሰው ሁሉ መልካም የመሆን አቀማንተ ውስጣለን እኔ ውስጣለን ምንም በቃ በመንፈሳዊነት ተፈጥሮዊ የምንኖርበት የተገኘንበት አለም ብርቅ አይደለም መንፈሳዊነትን ዛሬ ሰው መኖር ይችላል ወክ ማድረግ ይችላል በብርሃን ውስጥ እሱ ብርሃን ተብሎ ተጽፎ ነበር ዛሬም ስለአንተ ብርሃን ተብሎ ተጽፏል አያችሁት እነሱ ነው ማለት ሻማር ለመያዛችሁት ብርሃን ናችሁ ለምን ከብርሃን ምን ስላደርጋችሁ? ስለተወለዳችሁ የእሱን አይነት ለዚህ ህይወት በሱ ነበር ህይወትም የሰው ምንድን ነው ብርሃን ነበር እሱ ዘንድ ያለው ነገር አለ ይህንን ነው አሁን ግን ሁላችንም አይምሯችን ያዘነበለው ሁላችንም እንድኖር የምናስበው ይሄኛው ነው ለምን ለዚህ ያደላል ነው አሁን እንኳን ተሰብኮ ገርማል ገርማል ጥሩ ተመርተ ብላል ዱብ የምንለው ወደዚኛው ዓለም ነው ለምን ቶሎ ብሎ ይሄኛው ዓለም ተጽዕኖ አድርጎብናል አይቻለም ያንን ፍሬውን አልቀመስ ነው አላየ በቃ መታገስን መንፈሳዊነትን እንደ እንደማይሰራ ይሄኛው ዓለም በጥበቡ ምን አርጎናል ሴንስ ያደርግ ነው የቀመስ ነው ይሄንን ይወገድ የተባለውን ሰው ነው ነው ብዙ አመት በታሪክም በምንም ስለዚህ ሃይማኖትም የሚችተው ሰውን ስለማያቅ ቢሰብክ ቢያስተምር ስርዓት ቢያወጣ ይወገድ የተባለው ነገር ላይ ስለቆመ ሰውን ሊለውጥ አይችልም የሆነ የሃይማኖት የሆነ ስሜት ይፈጥራል እንጂ ለውጥን ሊያመጣ አይችልም ምክንያቱም ቤዙ ከኔቸር ስለሆነ የሚሰበከውም ይወገድ የተባለ አንተ ያለውን ከሆን እኔ ያለንኩት ሰው አለ እግዚአብሔር የማይጠራው ሰው አለ እግዚአብሔር የማያቀውን ሰው ፈጥሬ ያለው ይህን ሰው መካድ አለብን ይህን ሰው ነፃ ወጥቼ እኔ ይህ ነኝም ብለ ማመን አለብን አሁን በመንፈሳዊ ዓለም ላይ ተገሉ ከነዚህ ሰው ለመገላገል ሌላ ነገር አይደለም ከዚህ ሰው ከተገላገለ ሰው በቀረጻ ወጣ ይህን ሰው ደግሞ መጽሐፍ ተጽፎለታል አለም ተገንብቷል ታሪክ ተሰርቷል ጦርነት ተሰርቷል እዚህ ላይ የዓለም ታሪክ ሁሉ እንደ ቆሻሻ የሚጣለው ሰው ራሱን ስመታል ልክ እንደኔ ኢየሱስን ስቀበል የኖርኩበትን ያንን ታሪክ ሁሉ ትቼ አዲስ አመላከት እንዳያስኩ አይታችኋል ድሮ ቂመኛ ታጋይ ራሴን የማቅበት ይወት የሆናለ ይረሳልኩታል ያንን ይወት ግን ክርስቶስ መቶ አይኔ ከበራ በኋላ ልክ ከበራ በኋላ የምኖርበት ስፍራ የማገኛቸው ስፍራ ቶታሊ ምን አድርገው ተለወጠ በአሮጌ ማንነቴ ደግሞ የማያቸው የምኖራቸው ተስፋ ማድረገው ራሱ ነገር የተለያየ ነው ልክ ግን ማንነቴ ሽፍት ሲያደርግ ያ ነገር እንዳለ ምርጫ የተለወጠ ስፍራ የተለወጠ እንጂ እኔን እንድለወጥ የፈረሰልኝ ጠላ ቤት የለም ሰው የለም ጓደኞቼም አሉ ሁሉም ነገር አሉ አንድ ግን ልክ ይህ እንደዚህ ተፈትነን አስራ አምስት ነው ምናምን ቀን አርፈን አደለ ወደ ትምህርት ቤት በዛሽ ማላ የተቀበልኩት ማት እዛን ቀን ስንመጣ ሁላችንም አጠናቅመን ጓደኞቻችን ቀድሞ የነበረ ስፖርት ፓርቲ ቤት ምናም ሄለን እንጨፈራል ተብለን ፓርቲ ቤት የኛ ሰሌን ያላት ቤት

ተጸይፍ ማለት እንኳን ውስጥ የለም ማለት ማንም ሰው አታደርግ ብሎ የመከረኝ የለም? ማንም ሰው እንዳትደርግ ብሎ የመገረኝ የለም ማንነቴ ሲቀየር ጓደኞቼ ንም ማየት አልቻልኩም ስፍራውም ከውስጥ የለም። ልክ እንደዚሁ በእግዚአብሔር ቤት ውስጥ የሰው ልጆች ሁሉ በእውነት እግዚአብሔር የሰጣቸው ነገር ዲስከቨር አድርገው አይናቸው እስካለበራላቸው ድረስ ለተዳረን ለጓደኛም ለቸርችም ለማንም ሰው ጤናማ ህይወት ሊኖር አትችልም